ሰላም ጤና ይስጥልኝ። እንደምን አላችሁ ውድና የተከበራችሁ የናቲዩብ ቤተሰቦች። እዚህ ቻናል ላይ ፈታ ዘና ደስታ ሳቅ ጨዋታ ነው እንጂ ሌላ ነገር የለም። ስለዚህ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ይሄንን ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም ሁላችሁም አንድ ጊዜ ይሄንን ቻናል ላይክ አድርጉት። አብረን እንሳቅ። ወደ ቪዲዮ ሄሎ የኔ ውድ ጓደኛዬ፣ ስልክ ያወራሽ ቻርጅ መሰካት ጥሩ እንዳልሆነ አታቂም እንዴ? ምን ችግር አለው? ባትሪው ይፈነዳል። ወይ ለሱ ነው እንዴ? ታዲያ ምን ችግር አለው? ባትሪውን ነቅዬ ቻርጅ ያርኮ ወራለሁ። እንግዲያው እኔ መሞቴ ነው። አንቺ ግን ያለ ባል መቅረት የለብሽም። ያንን ኩራባቸውን አግቢ። አንተን ይማርልኝ እንጂ እኔ አሁን ስለ ባል ፈጽሞ አላስብም። ደግሞስ ባገባ እንዴት ያንተ ዋነኛ ጠላት የሆነውን ኩራባቸውን አገባለሁ? አንቺ ደግሞ አይገባሽም እንዴ? ጠላቴ መሆኑ መች ጠፋኝ? እንደኔ አንገብግበሽ እንድገዩ እንጂ ፍቅሬ፣ እስኪ ዛሬ ምንም ሳደብቅ ነገር፣ እኔን ከማግባት በፊት ስንት የሴት ፍቅረኛ ነበረ? ፍቅር፣ ጥያቄን መልስልኝ እንጂ እነው ዝም አልክ። ምን አባ ኮነክ ነው? አትናገርም እንዴ? ጥያቄ መልስልኝ እንጂ። እስኪ በፈጠረሽ ዝም በይ፣ ልቁጠርበት። ውዴ እንኳን ደህና መጣ። አምፖሉ ተሰብሯል፣ እስኪ አምፖሉን ስራው። አባ ደክሞኛል። ደግሞ ስታየኝ መብራት ሰራተኛ እመስላለሁ እንዴ? ውዴ እንኳን ደህና መጣ። የውጭው በር ተሰብሯል፣ እስኪ አስተካክለው። ስታየኝ አናጺ እመስላለሁ እንዴ? ማነው ባክሽ ቤታችንን እንደዚህ ያሳመረው ፏ ያረገው? አንዱ ሰውዬ የሚሰራልኝ አጣው ብዬ ሳወራ ሰማኝና፣ እኔ አስተካክልልሻለሁ ግን አብረሽኝ ከተኛሽ ወይም ደግሞ ዳቦ ከጋገርሽልኝ ነው አለኝ። እና ዳቦ ጋገርሽለት እንዴ? ስታየኝ ዳቦ ጋጋሪ ይመስላለሁ። ውዴ ወፍራም ነኝ እንዴ? አረ በፍጹም አይደለሽም የኔ ውድ። እሺ እርቦኛል፣ ወደ ፍሪጁ አዝለክ ውሰደኝ። አረ አንቺ እዚሁ ጠብቂኝ፣ ፍሪጁን አዝዬ አመጣልሻለሁ። አንተ ልጅ ተኛ እንጂ ሰዓት ረፍዶ የለ እንዴ? እሺ አባዬ ተኛለሁ፣ ውሃ አምጣልኝ። ሰዓት ረፍዷል፣ አሁን ተኛ። አረ አባዬ ውሃ፣ አረ ውሃ። አንተ ልጅ ተኛ አልኩ አይደል እንዴ? አርፈ ተኛ። አረ አባዬ ውሃ ጠምቶኛል እኮ። አርፈ ተኛ አልኩ አይደል እንዴ? ሄጄ ዱላ እንዳላመጣል ግን። እሺ አባዬ፣ ዱላ ስተመጣ በዛ ውሃ ይዘና። ትላንትና ይገርማል ተደባድቤ በቃ ልጁን ወቀጥኩት ወቀጥኩት። ታዲያ አይንህን ምን ሆነክ ነው? በአይኔ እኮ ነው በቡጢ የመታሁት። ምን ሆነክ ነው በአይኔ? እሺ ተማሪዎች፣ 1000 ኪሎ ግራም ቶን ከሆነ 3000 ኪሎ ግራም ምንድን ነው? ቲቸር ቲቸር፣ እኔ ልመልስ። እሺ ናሆም መልስ። ቶን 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 ነዋ ቲቸር።
እሺ ተማሪዎች፣ የዛሬው ርዕሳችን እንግዲህ ስለ አሲድ ነው። እሺ መምህር። ጦርባ፣ እስኪ ንገረኝ አሲድ ምንድን ነው? የዛሬው ርዕሳችን ነው መምህር። ፍቅር፣ ነገ እኛ ቤት የሚገርም ድግስ አዘጋጅቻለሁ። እሺ እሺ ውዴ። እና ምንም አይነት አስቀያሚ ሴት በድግሴ ላይ እንዲገኝ አልፈልግም። አንቺ አትመጭም ማለት ነው? ጫልቱዬ ወይ ጫላዬ፣ ዛሬ አብሬን ነው የሚናድረው አይደል? አይ ጫላ፣ እኔ ከጋብቻ በፊት ምንም አላደርግም። በቃ ሲታገቢ ጥሪኝ። አንተ የት ሄደህ ነው በዚህ በጠዋት? ኧረ አባዬ፣ ትምህርት ቤት ኑና ውጤታችሁን ውሰዱ ተብሎ ላመጣ ሄጄ ነው። ውጤትህን ይዘህ መጣ? በልስጥ ያምጣው ሌለ። አንተ የማትረባ እንዴት እንደዚህ የሞተ ውጤት ታመጣለህ? ምን ሆነ ነው? እዚህ ጎረቤት ያለችውን ብሌንን እንኳን አታይም? እንደሷ አሪፍ ውጤት አታመጣም? ኧረ አባዬ፣ እሷን እያዩ አይደል እንዴ እንደዚህ የሞተ ውጤት ያመጣሁት? የኔ ውድ እንዴት አመሸሽ? ጭራሽ ብለህ ብለህ እኩለ ሌሊት ላይ መግባት ጀመርክ፣ በዛ ላይ ሰክረህ። ወይኔ ውዴ፣ ምን ሆነሽ ነው? ሰዓቱ እኮ ገና 5:30 ነው። አትዋሽ፣ እኔ ሰዓት አይቻለሁ፣ ይኸው ከሌሊቱ 9:30 ነው። አንቺ ግን ሞኝ ነሽ እንዴ? ከቆርቆሮ የተሰራ ሰዓት ነው ወይስ ውዱ ባለቤትሽ ነው የምታምኚው? ምን አይነት መተማመን የሌለበት ትዳር ነው ወይ? እኔ ውድ ልስምሽ እፈልጋለሁ። ተው እንጂ ውዴ፣ ከጋብቻ በፊት እንደዚህ አይነት ነገር አይሆንም በጭራሽ። እኔ እኮ ከሶስት ወር በፊት አግብቻለሁ ውዴ። ምን ልታዘዝ አለቄ? ምን መጠጣት ይፈልጋሉ? ማኪያቶ አንጣልኝ። ምን አይነት ማኪያቶ ይሁን? ወፈር ያለ ወይስ ቀጠን ያለ? ወፈር ያለ አርገው። በወተት ነው ወይስ ያለ ወተት? በወተት ነው እንጂ። ወተቱ የላም ይሁን? አይ የበግ አታረገው። ምን አይነቱ ነው? ሂድና የታዘዝኩን አምጣ። እሺ፣ በስኳር ነው ያለ ስኳር? በስኳር ነው እንጂ። ስኳሩ የምን ይሁን? የውጭ ወይስ የሀገር ውስጥ ይሁን? በቃ ሁሉንም ተወውና አንድ ብርጭቆ ውሃ ይዘልኝ ነው። የታሸገ ነው ወይስ ከቧንቧ? የታሸገ ውሃ። በብርጭቆ ይሁን ወይስ ከነ ሃይላንዱ? በብርጭቆ አድርገው። ከፍሪጅ ወይስ ከውጭ? ሁሉም ይቅርብኝና ከማበዴ በፊት ከዚህ ቤት ልውጣ። በበር ነው ወይስ በመስኮት? አንተ ሳንቾ ምን እየረክ ነው? እኔ እዚህ ጋር ቁጭ ብዬ ትኮርጃለ እንዴ? አሁን መጥቼ ልፈርምብህ? ይኸውልህ ሁለተኛ ስኮርጅ እንዳላይክ። እኔም እኮ ስኮርጅ ባታየኝ ነው ደስ የሚለኝ። እሺ ልጄ፣ የሚጠጣ ነገር ንዘዝ አይደለ? አዎ አባዬ። አስተናጋጅ አስተናጋጅ፣ አንድ ቢራና አንድ ለስላሳ አንጣልን። እንዴ አባዬ፣ አንተ ለስላሳ ነው እንዴ የምጠጣው? አንተ ጫላ፣ ዛሬ የምጠይቅህን ጥያቄ በስትክክል ትመልሳለህ። እሺ ቲቸርዬ፣ ችግር የለውም እመልሳለሁ። የኢትዮጵያ የቆዳ ስፋት ምን ያህል ነው? አረ ቲቸርዬ፣ እኔ እኮ ቆዳ አልገፍም። ያው የገፈፋትን አይጠይቁ። እስከ መቼ?
ምን ሆንክ ልጄ? አይ አባ፣ የዚህ መንግስት ስራ ያበሳጨኝ። ይገርማል፣ ኃይለ ስላሴ ሲወድቁ በህልሜ አይቼ ነበር። ደርግም ሲወድቅ በህልሜ አይቼ ነበር። የኢህአዴግን ሳላዩ አይ መቼ አስተኝቶኝ። ይዞ ሽማዬ፣ ሁሉም ያልፋል። አዲስ ባል ትፈልጊያለሽ? በርቺ። እሺ እሺ። አይዞ ሽማዬ፣ በቅርብ ቀን 50 ዓመት የሞላው ባል ፈለግ ፈለግ አድርጌ ይዤልሽ እመጣለሁ። ጥሩ ይሁን። እስኪ ፈለግኩ ፈለግኩ ፈለግኩ፣ ግን 50 ዓመት የሞላው ባል ጭራሽ የለም፣ ጠፋ። ምድረ ውሃ ሁሉ ለራስሽ ቢሆን ኬትም ኬትም ከጉድጓድም ቆፍረሽ ታወጪ ነበር። አሁን ማን ይሙት? አንድ ባለ 50 ቢጠፋ ሁለት ባለ 25 ይታጣል። ጓደኛዬ ጓደኛዬ፣ ዛሬ ደግሞ ምኑን የጠጣኸው? መጠጣቱን ትሆና ስመጣ ወደዚህ ሁለት ፖሊሶች ሸውጄ ነው የመጣሁት። ምን አድርገ ነው ሸውዶ የመጣው? እዚህ ጋር መሽናት የተከለከለ ነው የሚል ቦታ ፖሊሶች መጡና ያዙ ነው። ከዛ ቶሎ ሽንታችሁና ቁማችሁ ልብሳችሁ እስክተቱት ተባለ እና ከዛስ? ውስጥ ከትቼ እየሸናው ነበረ፣ ሸወድኳቸው። ፍቅር፣ ነገ እኛ ቤት የሚገርም ድግስ አዘጋጅቻለሁ። እሺ እሺ ውዴ። እና ምንም አይነት አስቀያሚ ሴት በድግሴ ላይ እንዲገኝ አልፈልግም። አንቺ አትመጪም ማለት ነው? እማዬ ቆሎ ግዢልኝ። ለምን? ጓደኛዬ እንደነገረኝ ቆሎ መብላት ያንን ነገር ያሳድጋል ነው። እንደዛ ከሆነ ጥሩ። ለአንተ የሁለት ብር ለአባት የሀያ ብር ገዝተና። የገርም ካል በጣም የሚገርም ልጅ፣ ጥሩ ልጅ ነው ያለኝ። ያጨሳል እንዴ? አረ በጭራሽ በጭራሽ አያጨስም። መጠጥ ጠጥቶ እየመጣ አይረብሽም አይበጥብጥም? አረ በፍጹም አይጠጣም አያመሽም። በእውነት የተባረከ ልጅ ነው ያለ። በጣም ልትኮራበት ይገባል። የኔ ልጅ እኮ አሁን የጠየቅኩህን እንዳለ ያደርጋል። ለመሆኑ ልጅ ስንት አመቱ ነው? 1 ዓመት ከ6 ወሩ ነው። አንተ ሰውዬ፣ ባለፈው ከሚስት ጋር አስታርቄ ድጋሚ ተጣላክ አይደል? ደግሞ ምን አረገች? ባክ እሷ ጧት ጥጋብ አለባት። ምን ተፈጠረ ደግሞ? ምን አረገች? የልደቷ ቀን የ25 ብር ካርድ በጋዜጣ ጠቅልዬ ሰጠኋት። ከዛ በኋላ ዘጋችኝ ዘጋችኝ ዘጋችኝ። ልጆትን ለማግባት ነበር የመጣሁት። እሺ ልጄ፣ ቁጭ ብለህ እናውራ። የማይቶት ፋዘር፣ መቆም ሰልችቶኝ ነበር። ልጄን ለመጠየቅ መጥተህ አጠገብ የቆመ ማስቲካ ታኝ ካለ ትንሽ እንኳን አታፍርም? ክብረ ቢስ። ይቅርታ ጌታዬ፣ ትንሽ ስለጠጣው አፌ እንዳይሸቶት ብዬ ነው። ጭራሽ መጠጥ ትጠጣለህ? አዎ፣ ግን ትንሽ አልፎ አልፎ ናይት ክለብ ስወጣ ብቻ ነው የምጠጣው። ናይት ክለብ ሲሄድ ብቻ? አታፍርም እንዲህ አንተ ልጅ? ልጄን ለመጠየቅ ስትመጣ ከእስር ቤት ከተፈታው በኋላ ነው ናይት ክለብ መሄድ የጀመርኩት። ድሮ ናይት ክለብ አልሄድም ነበር፣ ጨዋ ነበርኩ። የባሰ አታምጣ። አንተ ሌባ፣ ልጄን ሰርቀ ልታበላት ነው ታዲያ? አረፋ ዘር፣ ሰርቄ አይደለም ሰው ገድዬ ነው እስር ቤት የገባሁት።
ጭራሽ ነፍሰ ገዳይ ነህ? አረ አይደለም ፋዘር፣ ሰውየው የኛ ጎረቤት ነበር። ልጃቸውን ለማግባት ጠየቅኩኝና ከለከለኝ። ከዛ ነው ዶሽ ያረኩት የገደልኩት። እቺ ልጅ ና አቀፍኝ። ለልጅ እንዳንተ አይነት ባል ነበር ስፈልግ የነበረው። የማጨት ፋዘር አባዬ፣ ሰው እንዴት ተፈጠረ? አዳምና ሔዋን ተፈጠሩ። ከዛ አዳምና ሔዋን ልጅ ወለዱ። ልጆቻቸውም አድገው ሌሎች ልጆች ወለዱ። እንደዛ ነው የተፈጠረው ልጄ። እሺ አባዬ። እማዬ፣ የሆነ ጥያቄ ልጠይቅሽ። እሺ ልጄ ጠይቀኝ፣ ግን እንዳታዛዛው። የሰው ልጅ የተፈጠረው ከምንድን ነው እማዬ? ልጄ፣ እኛ የመጣ ነው ከዝንጀሮ ፍጥረት ሲሆን፣ ያው ከዝንጀሮ ፍጥረት እየተሻሻለ አሁን ያለው ደረጃ ላይ ደርሰን። አንቺ ወይ? እሺ ማይ አባቴ፣ አንተ ዋሽተኛል። ልጄ፣ ምን ብዬ ዋሸው? ቀድም ስጠይቀ የሰው ልጅ የመጣው ከአዳም ነው ያነው ብለኛል። እናቴ ደግሞ ከዝንጀሮ ነው አለች። ልጄ፣ እናትህ የራሷን አመጣጥ ነው የነገረች። እኔ ደግሞ የራሴን አመጣጥ ነው የነገርኩ። ለዛሬ ያዘጋጀንላችሁ ቪዲዮ ይህን ይመስል ነበረ። እንደወደዳችሁ ተስፋ አረጋለሁ። አሁንም ይህን ቪዲዮ ላይክ ያላረጋችሁ ላይክ ማድረጋችሁ እንዳረሱ እና ለዚህ ቻናልም አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳረሱ እና በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ፒስ።